እግዚአብሔርን መጠበቅ በሚል ርዕስ ትንሽ ደቂቃ ከኔ ጋር እግዚአብሔርን ቃል እንማራለን። እግዚአብሔርን መጠበቅ ዘፍጥረት ምዕራፍ 18 ላይ እግዚአብሔርን በብሉይ ኪዳን ውስጥ ጠብቆ ከተካሱ ሰዎች መካከል ከተገወኙ ሰዎች መካከል አባታችንን አብርሃምን ከሱ ህይወት ትንሽ ነገር እንማራለን። ዛሬ ባለችን ጥቂቷ ሰዓት በአብርሃም ህይወት ውስጥ እግዚአብሔርን መጠበቅ እግዚአብሔርን ጠብቆ አብርሃም ምን ሆነለት? እግዚአብሔርን በመጠበቁ በህይወቱ ላይ ምን ተደረገለት? እግዚአብሔርን ጠብቆ ፋይናሊ እግዚአብሔር በአብርሃም ቤት ውስጥ በአብርሃም ትዳር ውስጥ በአብርሃም መንገድ ውስጥ እግዚአብሔር ምኑን አሳየ? እግዚአብሔር በአብርሃም ቤት ውስጥ አንደኛ እግዚአብሔርን በመጠበቁ ሉዓላዊነቱን እንዳሳየ ታላቅነቱን ኤልሻዳይነቱን እንዳሳየ ታያለ። አብርሃም ዘፍጥረት ምዕራፍ 12 ላይ በቤተሰብ ውስጥ አውጥ በሚያመልኩት ቤተሰብ ውስጥ በነበረ ሰዓት ላይ በሰማይ ድምጽ እኔ ወደማሳይ እኔ ወደምጠቁም ስፍራ ውጣ ብሎ ካወጣ በኋላ ትላልቅ አምስት ኪዳኖች ገብቶለ ካወጣ በኋላ እግዚአብሔር አብርሃም እግዚአብሔርን በመጠበቅ ብዙ የተፈተነ ሰው ወገኖቼ፣ አብርሃም እግዚአብሔርን ቢጠብቅም ፍጻሜው ኪሳራ አለ፣ ውርደት አለ፣ ውድቀት አለ። በዚህ ዛሬ ስክሪን ውስጥ ሆናችሁ የምትሰሙ የእግዚአብሔር ቤተሰቦች እግዚአብሔርን ጠብቆ የተዋረደ ሰው የለም። እሺ ዘፍጥረት ምዕራፍ 18 ላይ የእግዚአብሔርን ቃል እስኪ ላንብብ። አለፍ አለፍ እያል አነባን። እናንተ ዘፍጥረት ምዕራፍ 18 እንድታነቡ ሙሉን እንድታነቡ በጌታ ፍቅር አሳስባችኋለሁ። ሁለት ትላልቅ ታሪኮችን ይዟል ዘፍጥረት ምዕራፍ 18። አንደኛው ስለ አባታችን ስለ አብርሃም ይናገራል። ሁለተኛው ስለ ሎጥ ይናገራል። እግዚአብሔር በሰዶም ላይ ስላደረገው ስለመጣ ቁጣውና መቅሰፍት ያወራል። ለይ እግዚአብሔር ስለመጠበቅ ትንሽ ደቂቃ ልናገር። ቁጥር ምዕራፍ 18 ቁጥር 1 ላይ የእግዚአብሔር ቃል እንዲህ ይላል፣ በቀትርም ጊዜ እርሱም በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመሬት በአድባር ዛፍ ተገለጠለት፣ አይኑንም አነሳ፣ እነሆ ሶስት ሰዎች በፊቱ ቆሙ አየ። ባያቸው ጊዜ ይቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ፣ በምድርም ሰገደ እንዲህም አለ፣ አቤቱ በፊትህ ሞገስ አግኝቼ እንደሆን ባሪያን አትለፈኝ አለ። አቤቱ በፊትህ ሞገስ አግኝቼ ከሆነ ባሪያን አትለፈኝ ብሎ አብርሃም በእግዚአብሔር ፊት እንደወደቀ በእግዚአብሔር ፊት እንደተደፋ እግዚአብሔርን እንደተማጸነ ትመለከታለህ። እዛ እግዚአብሔር ወደ አብርሃም ቤት ገባ፣ ሰማይን አብርሃም ይዞ ገባ። እዚህ ክፍል አለፍ አለፍ እያልኩ ከማንበቤ በፊት ይህን ትንሽ የማብራት ይፈልጋል። አብርሃም በድንኳኑ ደጃፍ ተስፋ ቆርጦ ነው ተቀምጦ የነበረው። ጉልበቱ የራላበት ሰዓት፣ ትጥቁ የተፈታበት ሰዓት፣ ተብረክርኮ ያለበት ሰዓት። ለምንድን ነው ጉልበቱ ይላል? ለምንድን ነው ትጥቁ የተፈታ? አብርሃም ውስጣዊ ሐዘን ውስጥ የነበረበት ሰዓት፣ በድንኳኑ ደጃፍ አዝኖ ተቀምጦ የነበረበት ሰዓት ላይ መለኮት ሰማይ ወይም እግዚአብሔር በአብርሃም ደጃፍ ያልፍ ነበር። የሚገርም ነገር አብርሃም እግዚአብሔር በሰፈሩ ወይም በቤቱ ደጃፍ እያለፈ ባየ ጊዜ እግዚአብሔር ሊያገኘው ሮጠ ይላል። የሚገርመኝ ነገር እዚህ ክፍል ውስጥ አብርሃም ቤት ውስጥ የሰነበተ ጥያቄ ነበር። አንደኛው እግዚአብሔር ዘግይቶበታል። እግዚአብሔር ተናግሮት ባለው ጊዜ ስላልመጣ የተስፋ መቁረጥ ውስጥ የነበረበት ሰዓት አብርሃም ቤት ውስጥ ያረጀ ጥያቄ ነበር። አብርሃም ከሰማይ የሆነ መልስ ሲጠብቅ ነው። አብርሃም እንዲህ ያለ ጮኸ በእግዚአብሔር ፊት፣ እንዲህ ያለ በእግዚአብሔር ፊት ሰገደ፣ አቤቱ ባሪያ በፊት ሞገስ አግኝቶ ከሆነ አትለፈኝ አለ። አቤት እግዚአብሔርን መጠበቅ ምንኛ ያደክማል! እግዚአብሔርን መጠበቅ ምንኛ ያዝላል! እግዚአብሔርን መጠበቅ ምንኛ ያብረከርካል! ወገኖች እኔ በዚህ ክፍል ላይ ስታይ ከዘፍጥረት ምዕራፍ 12 ጀምሮ አብርሃም ከተጠራበት ሰዓት ጀምሮ አብርሃም ቤት ውስጥ በብዙ ፈተና አለ። ለምን? የሚስትየው የሳራ እድሜ ይሄደ፣ የሴትም ወግ አቁማለች።
እርጅና ውስጥ ነው ያለው። ተፈጥሮ በሚያሳምን ማስረጃ ቤት ውስጥ እየከሰሳት ነው ያለው። አብርሃም አደገኛ ፈተና ውስጥ የነበረበት ሰዓት እግዚአብሔር በሱ ደጃፍ ያልፍ ነበር። ወደ ቤቱ ካስገባ በኋላ ካሳረፋቸው በኋላ እግዚአብሔር አምላክ ለአብርሃም አንድ ቃል ተናገረ። ቁጥር ዘጠኝ ላይ እግዚአብሔር ቃል ይላል፣ እነሱም ከበሉና ከጠጡ በኋላ ለአብርሃምና ለቤቱ እግዚአብሔር ሊናገር ተነሳ። እርግጠኛ ሆኜ ልንገራችሁ፣ አብርሃም ከዘፍጥረት 12 እስከ ምዕራፍ 18 ብዙ የተስፋ ቃል፣ ብዙ ትንቢት ሰምቷል። ብዙ ድምፆች ወደ ቤቱ መጥቷል። ብዙ አገልጋዮች ወደ ቤቱ መጥቷል። ብዙ መልእክቶች ወደ ቤቱ ገብተዋል። እነዛ ሁሉ መልእክቶች አብርሃምን አላስናኑት። ምዕራፍ 15 ላይ እግዚአብሔር አብርሃምን እንዲህ ያለ መጥቶ ተናግሮታል። ነው እኔ ለአንተ ጋሻህ ነኝ፣ ዋጋን በነፊት ታላቅ ነው። ነው እግዚአብሔር ብዙ ነገር ይለዋል። የፈራኸው ኤሌዘር አይወርስህም እያለ ብዙ አጽናንቶታል። አብርሃም ትላልቅ ጃይንት የሆነ ፕሮፌሲ እየሰማም ልጽናና አልቻለም። አብርሃም ያለ ልጅ ቀረው እያለ እየተከዘ የነበረበት ሰዓት ባዶ ቀረው፣ ያለ ወራሽ ቀረው፣ ያለ ምትክ ቀረው፣ ያለ ተስፋ እየቆረጠ ያለበት ሰዓት ነው። እኔ እዚህ ቤት ውስጥ ዛሬ ወይም በዚህ ስክሪን ሆናቸው የምሰሙ ሰበር መልእክት ይዤ ነው ዛሬ የገባው። እግዚአብሔር እናንተ በጨረሳችሁበት ጉዳይ ነው። እናንተ ጉልበታችሁ መጨረሳችሁበት ጉዳይ በተብረከረካችሁበት ነገር ላይ የእግዚአብሔር እጅ ዛሬ ትመጣለች። የጌታ እጅ በቤትሽ ላይ ትመጣለች። የዛሬ 5 ዓመት፣ የዛሬ 10 ዓመት በብዙ ነቢያቶች እግዚአብሔር ተናግሯችሁ የተስፋ ቃላችሁ ያልተፈጸመ ትንቢት ሰምቻለሁ። ብዙ አገልጋይ ተፈራርቆብኛል፣ ግን በአካል ከሆን አካል ሰጥቶ የመጣ ነገር ምንም የለም የምትሉ እግዚአብሔርን የጠበቀ ሰው አያፍርም። በእግዚአብሔር የታመነ ሰው አይከስርም። ከበሉ ከጠጡ በኋላ ሰማይ አብርሃም ቤት ከርሞ ካበቃ በኋላ ቁጥር 9 ላይ የሆኑ ስሙ እንዲህ ይላል፣ ሚስት ሳራ ወዴት ናት? አብርሃም መለሰላት እንዲህ አለ፣ ሚስት ሳራ ወዴት ናት? በድንኳን ውስጥ ናት አላቸው። እርሱም አለ፣ አቤት። እርሱም የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ በእውነት እመለሳለሁ፣ ሚስትም ሳራ ልጅ ታገኛለች አለው። ሳራም በድንኳኑ በስተኋላ ሳለች ይህን ሰማች። አብርሃምም ሳራም በእድሜያቸው ሸምግሎ ፈጽሞ አርጅቶ ነበር፣ በሴቶችም የሚታይ ልማድ ከሳራ ተቋርጦ ነበር። ሳራም በልቧ ሊስል ሳገኝ ካረጀው በኋላ በእውኑ ፍትወት ይሆንኛለን? አቤት አቤት፣ በእውኑ ፍትወት ይሆንኛል? ማስረጃ መጣች። የሴትን ወጋ ቁም ያለው ኖ የሴት የምታወቅ አላይ ኖ አጅቻ ፍጽሙም ሊሆን አይችልም። እድሜ ገፍቷል፣ ጊዜው ሄዷል። ስለዚህ ከዚህ በኋላ አይሆንም። ሰማይ ነው ቤቷ መጥቶ እያወራ ያለ፣ እግዚአብሔር ነው በአካል መጥቶ ተገልጦ እየተናገረ ያለ። እግዚአብሔር የሚምልለትን ነገር አቶ በራሱ እግዚአብሔር ማለት ብዙ ጊዜ እግዚአብሔር መጥቶ ተናግሮታል፣ ግን ምሎለት አያውቅም። በእውነት የዛሬ ዓመት ሚስት ሳራ ወንድ ልጅ ትወልዳለች። የዛሬ ዓመት አንተ ቤት ውስጥ ልደት ይከበራል ብሎ ለአብርሃም ሲል ሳራ በድንኳኑ ደጃፍ በኋላ ተቀምጣ ትስቅ ነበር። የሳቋ የነበረው የተስፋ መቁረጥ ሳቅ ነበር። ብዙ ትንቢት የሰማችሁ፣ ብዙ የተስፋ ቃል ያዳመጣችሁ፣ እግዚአብሔር ባላችሁ ጊዜ አልመጣም። እግዚአብሔር እንኳንም በአንቺ ጊዜ አልመጣም። እግዚአብሔር እንኳንም በእኔ ጊዜ አልመጣም። እግዚአብሔር የሚመጣው በራሱ ጊዜ እንጂ በእኛ ጊዜ አይደለም። በራሱ ጊዜ ሲመጣ ክብሩን ራሱ እግዚአብሔር ይወስዳል። በአንቺ ጊዜ ቢመጣ ክብሩን ልትነካበት ትችላለህ። እርግጠኛ ሆኜ ዛሬ ነግራቸዋል። በአንድም በሌላ እግዚአብሔር በባሪያዎቹ በጸሎት በራእይ በነቢያት በሕግ መጽሐፍ ተናግሯችሁ የዘገየባችሁ ለእናንተ መልእክት አለኝ። እግዚአብሔር ቢዘገይም ይመጣል። እግዚአብሔር ቢዘገይም ይመጣል። ተስፋ በመቁረጥ ሳገጅ ያ ምንድን ነው? ዛሬ መረጃ ያለ ማህፀንሽ ተቆርጧል ተብሏል። የማህፀንሽ ቱቦ ተዘግቷል ተብሏል። ቤትሽ ውስጥ ከዚህ በኋላ ልጅ መውለድ አትችይም ብሎሻል ዶክተር። ውሸት ነው። ከሰማይ የመጣ አንድ ጉድ ኒውስ ልንገርሽ፣ ጉድ ኒውስ ልንገር ወንድሜ፣ መውለድ አትችልም ተብለዋል።
ከዚህ በኋላ ተስፋይላችሁ ተብሏል፣ እድሜ ገፍቷል ተብሏል። እንደ እግዚአብሔር ነቢይ ልንገራችሁ ዛሬ አብርሃም ቤት ውስጥ የገባው ያ እግዚአብሔር ዛሬ ወደ እናንተ ቤት ይገባል። የሞተውን ነገራችሁን እግዚአብሔር ይቀሰቅሳል። አዎ በማስረጃው ሳራ ለእግዚአብሔር ያስረዳችን፣ አንደኛ አርጅቻለሁ፣ ሁለተኛ ከዚህ በኋላ ፍትወት አይሆንኝም፣ ሶስተኛ የሴትን ወግ አቁሜያለሁ፣ አራተኛ ኖ የፈጠርከው ህግ ራሱ አይፈቅድልኝም ለመውለድ ወይም ለማርገዝ አለች። በዚህ ሁሉ ውስጥ ግን እግዚአብሔር ይጠበቃል። ቀሞን እግዚአብሔር ይጠበቃል። ቢጨልምም እግዚአብሔር ይጠበቃል። በእውነት ባይነጋ በሊቱ እግዚአብሔር ይጠበቃል። ስፍራን ሳትለቅ ስፍራሽን ሳትለቂ እግዚአብሔርን ጠብቂ። እግዚአብሔር አያዋርድሽም፣ እግዚአብሔር አያሳፍርም። አንዳንድ ሰዎች እኔ ያለፈው የካቲት 26 እና መጋቢት 21 እና መጋቢት 10 እና 11 ላይ ሰዎች በሶስት ቀን ውስጥ አርግዞ መጥቶ በሁለት ቀን ውስጥ አርግዞ እዛው ሲመሰክሩ ነበር። በ15 ቀን ውስጥ መጥቶ አርግዞ ሲመሰክሩ ነበር። ወዳጆቼ የእግዚአብሔር አሰራር የተለያየ ነው። ለአንተ እግዚአብሔር በወሩ ይመጣል፣ ለአንቺ እግዚአብሔር በአመቱ ይመጣል፣ ለአንተ እግዚአብሔር በስድስት ወር ይመጣል፣ በአራት ወር ይመጣል። እግዚአብሔር በቀጠርኮ ሰዓት ላይ ይመጣ ይችላል። እግዚአብሔር የራሱ ቀመር የራሱ ሰዓት አለው። ና ሳራ የተስፋ የሞቀት ሳብ ነው የሳቀችው። ዛሬ ተስፋ የቆረጣችሁ የአባቴ ብሩካኖች ከሰማይ ድምፅ መጥቷል። እግዚአብሔር እኔ አልዘገየሁም ነው የሚላችሁ። ና እግዚአብሔር ቃል ሲናገር እዚሁ ክፍል ላይ በልቧም እንድስል ሳለ ካረጀው በኋላ በሆኑ ፍቶት ይሆንኝና ጌታዬ ፈጽሞ ሸምግላ። አቤት አለፈጫውን ባውንደሪውን አለፈች። ምን እያለች? አብርሃምም አርጅተዋል፣ እኔ ብቻም አይደለውም። አብርሃምም አርጅተዋል። አብርሃምም አቁም ማለት የመውለድ አቅም የለው ጉልበት የለው ብያለች። እግዚአብሔር በዚህ ሁሉ ውስጥ ግን አንድ ድምፅ ከሰማይ እንዲህ ያለ ይናገራቸው ነበር። እንዲህ ብሎ ሰማይ ይናገራቸው ነበር። ካረጆ በኋላ ካለች በኋላ እንዲህ ይላል። ካረጆ በሆኑ ወልዳሉን ስትመለሰች ሳራም ሳቀች እንዲህ ይላል ቁጥር 13 ላይ እግዚአብሔርም አብርሃምን አለው ካረጆ በኋላ በሆኑ ወልዳሉ ስትል ሳራ ስለምን ሳቀች? በሆኑ ለእግዚአብሔር የሚሳነው ነገር አለን? የዛሬ ዓመት ሚስት ሳራ ወንድ ልጅ ትወልዳለች። ከሰማይ ድምፅ ዛሬ መጥቷል። በሆኑ እግዚአብሔር የሚሳለኝ ነገር አለን ይልሻል። እህቴ ወንድሜ ስማኝ፣ ላይ ለእናንተ ከሰማይ የመጣው ድምፅ እንደዚህ ይላል፣ በሆኑ እግዚአብሔር የሚሳለው ነገር አለን አለ እግዚአብሔር። ሰማይን የፈጠረው ይህ የሚታየው ሰማይና ምድር ከማይታየው ዓለም እንደሆነ ከማይታየው ዓለም እንደመጣ እርግጠኛው እንጂ ልንገራችሁ፣ እግዚአብሔር እንደዚህ ነው። በሆኑ እኔ የሚሳለኝ ነገር አለን? አንቺ ዛሬ አንድ ነው የምትጠይቂው፣ እግዚአብሔር ግን መንታ መንታ በረከት ይዞ እየመጣ ነው። አንተ ዛሬ አንድ ነው እየጠየቅ ያለ ሰባት ስምንት ልጅ ይዞ እግዚአብሔር እየመጣ ነው። እንደ እግዚአብሔር ነቢይ ዛሬ ተነብይባቸዋለሁ። በእውነት በአብርሃም ቤት ውስጥ ላረጀ ጥያቄ እግዚአብሔር አዲስ መልስ ይዞ እንደመጣ ሰማይ በቤቱ ከርሞ ቤት ውስጥ ዓመታትን ያስቀጠረው እርግማን እንደሰበረ በሌላ የእግዚአብሔር መንፈሳን በሌላ የእግዚአብሔር እጃን እተነብይባቸዋለሁ። ዛሬ እናገራለሁ ትንቢትን። እግዚአብሔር እንደዚህ ይላቸዋል፣ በሞተው ነገራችሁ ላይ ክብሬ ይገለጣል፣ እጄ ይገለጣል፣ ጣቴ ይገለጣል። የውርደት ምዕራፍ በክብር ምዕራፍ ዛሬ ይቀየራል። እግዚአብሔር የሚምልለትን አቶ በራሱ ማለ። በእውነት የዛሬ ዓመት ሚስት ሳራ ወንድ ልጅ ትወልዳለች ብሎ እግዚአብሔር ተናግሮ ወጣ። ዛሬ ይህን ትንቢት የሚቀበለኝን ሰው እፈልጋለሁ። በስራችሁ ላይ በትምህርታችሁ ላይ በአገልግሎታችሁ ላይ በመውጣት መግባታችሁ ላይ እግዚአብሔርን በምትጠብቁት ጉዳያችሁ ላይ የእግዚአብሔር እጅና ጣት በእውነት ይገለጣል። ክብር ለኢየሱስ ይሁን። ዛሬ እግዚአብሔር ሊከሳችሁ ይመጣል። እግዚአብሔር ሊያሳርፋችሁ ይመጣል። እግዚአብሔር እጃችሁን በአፋችሁ ሊያስጭናችሁ ይመጣል። የለቅሷችሁ ጊዜ በደስታ ይቀየራል። የሐዘናችሁ ጊዜ በሳቅ ይለወጣል። እግዚአብሔር ይህንን አምስተኛው ዙር እንዲህ ብሎኛል፣ ዘጣፍ ብሎኛል። እግዚአብሔር ዘጣፍ ማለት የቃሉ ፍቺ ነፃ መውጣት ማለት ነው። እስራኤላውያን የ430 የባርነትን ዘመን በአንድ ቀን ነው ግብፅን ለቀው የወጡት። ወንድሜ
እህቴ ስሚኝ 32 አመት 15 አመት ይህን ነገር ዘግይቷል እንትሉ በአንድ ቀን እግዚአብሔር ወዳንቺ ማጸን ልጆች ይዘ ይመጣል መንታ ልጆች ይዘ ይመጣል ያ 430 አመት ያ የባርነትን ዘመን በአንድ ቀን ተፈጸመ ብሎ ይዟቸው እንደወጣ ከሐዘን ቤት ከጭንገፋ ቤት ከመካንነት ቤት ከደዌ ቤት ከበሽታ ጓዳ የሰራዊት ጌታ እግዚአብሔር ይዟቸው ይወጣል። ሰይ አሜን በሉ። እግዚአብሔር ይዞሽ ይወጣል። እግዚአብሔር ይዞሽ ይወጣል። ከፈራው ነገር እግዚአብሔር ይዞሽ ይወጣል። ካስደነገጠ ነገር እግዚአብሔር ይዞሽ ይወጣል። ወደ አብርሃም ቤት የገባው እግዚአብሔር ያረጀበትን የተስፋውን ቃል አድሶለት እግዚአብሔር ወጣ። ምዕራፍ 21 ላይ መጽሐፍ ይናገር እንደዚህ ይላል እግዚአብሔር እንደተናገረ ሳራን አስባ አደረገላት።